بك قلبي بيسافيو. قوي من بعد الرب من بعد الرب اسك زاري درس ينولو جمانا انشي يبلو كزي بوالا ينقلتو كباكي بلا يهلي هتنا مدسن لنور عبرد اون نوم هن مهوني متايوت انا اكو يتاقسكوش كاون اون لفاتين قطرش ليش تاساك بيني علش بيين انشي جن بك قلتش علشم تاين بك قاي بالا مولادي كانتا كبيتا سب كسفر سب كهولو ميدرس بني ورجب بنشي يبنور اون دمو جراشي باس بلا كبيت لتابر رنجنا ما عن النتونس بيون كان يهون كانت عبرن سن نور سنت غزي على رجل قد من يالش نو كاني اندالون ما كان ديب سنت غدي كو تنغلا روب اسم ام انت اهو سن دغمو عندك تكول اسبالو بتي بدنا غزي نبرت ينول بليلا سوس ما رجع الله راس انت نبرت ما رنت هي انقرا قبو ما انتم قرتحال عند نجر لنجر عند قن غن عند قن اتعلم يتعلج بلا فلغي بات متى سيت ادلو واي دلي ستيو سبب أتوني. بقلو. دمو. تبلي تاني على سلام. እና ምን ይጠበስ አንድ ቀን አልከፈለም ብለሽ ምን ለፈልሽ ባክለ ራስ ብዬ ነው ኬታ አባ እንደምታመጣና ያለን ማ እኔ አመኔ ታለም ልጅ ነኝ መቀሉን ለመተወር መጣን ማክቲ በል አሁን ወሬ አታብዛ ከዛሬ ጋር አመቱ ብሎ ነውባል ቶሎ በል ፍጠን ድሮም እጄ ላይ ብር ሲኖር አትወጭ ያውልሽ ደሞ ያውኑ ዙር ለጀዋብ አረ ባክ በጣም አላጭበረብርም አረ በቃ ይርሽ አንቺ ማን ስለሆንሽ ነው የማታጭበረብር አይደለሽ ማንቺ እነዛም ያጭበረብራሉ ما نعرف عندك أنا تعلم يتنج يتجب باش بلا تفلقين يا الله هذا الشيء ليه هو قال في درس فلق إيش متاعه أو قال ليه جمس أنس سماوني نزرني أنتو يا لسمي اسم ستة بقوله ها ما هني يا الكرقت عس رقت كي إن دجناني أجر الشبي هم ما يأجر الش أو اللي لا مزه ساتها متاع ولك لو تعلم كذبت وتعلينا منه أي جزي ጊዜ መነጽር ነው ሁሉን ያሳያል ከአመት በፊት ላይ ነበርኩ ከቤቴ ውጪ ይያባረርኩሽ ዛሬ አንቺ በተራሽ ከቤቴ ውጣልሽ ውጣልኝ አንተ ሰውዬ አለበለዚያ ግን ቆይ ቆይ ተረጋጊ ዴ እማቃት እንታለም ቃል መስላልሽ ባህሪሽ ሁሉ ተቀያይሯል እኔ መውጣቱን እወጣለሁ ከዛ በፊት ግን የመጣሁበትን ሐሳቢን አስጨርሽ አቤት ጉድ ድሮም ደፋር ነበርክ የትልቅ ሌታ ከገጠር በክብር አምጥተህ ከማላቀው ከተማ ውስጥ ለበከራ ዳርገኝ አሁን መተ እንደገና ሐሳቤን አስጨርሽኝ ትለኛለህ አንተ ሰው ይውጣልኝ ነው ምልህ እንዴው አረ እንደው ውጣልኝ ጨርሽ ከጨርሽ ወደ መጣሁበት ሐሳብ ልግባ የዛኔ ከቤቴ ስትወጪ የኔ የሆነ ውድ ነገር ከቤቴ ይዘሽ ሄደሻል ማ እኔ ታለም ሁሉን ነገር ካሸሸው በኋላ አይደል እንዴ ከቤት ይወጭልኝ ብለ በጨለማ ያባረርከኝ የራሴን ቃንቋን በቅጡ እንደሰበስብ ጊዜ አልሰጠኝ
አየሽ ዋሸሽ መካድ ምንም አይጠቅምሽም ይልቅ እስካሁን ከከፈልሽው በላይ ትልቁ ዋጋ ያስከፍልሻል አሁን ከኔ ምን ፈልገን ይመጣ ከዚህ ሁሉ አመት በኋላ እኔ ጋር ያለ ያንተ የሆነ ነገር እንዴው ምን ይሆን ልጅ ማለት ልጅ ልጅ አው ከኔ ቆጣሽ በኋላ ባለም እንዳላገባሽ በዛው ሰሙን ነፍሰ ጡር እንደነበርሽ ሁሉ ነውቃለሁ እኔ ምን እንዴው ምን አይነት ልብ ቢኖርሽ ነው አባትና ልጅ እንጣጥሽ እንዴው ተደብቀሽ የምትኖሪ አረ ብሊ ብለህ አያ ካንተ በኋላ እንዴው ሴት ባል ያገባል በጣም ተሳስተሃል ስማውን አንተ ሰውዬ ምንም የምትለው ነገር ምን ተፈንቶ ነው ውጣልኝ አሁን ተዚህ ውጣልኝ ብያለሁ አንተ ሰውዬ እሺ ላሁን ወጣለሁ ገለብ በይ ከዚህ በኋላ ደጋግም እየመጣለሁ በፍጹም እንዳትረሽ አውሬ አውሬ ነህ ምን ልትሆን ነው የምትመጣ ረወኝ ረ አረ ምን ሲሆን አገኘኝ እናንተ እናቴ አንዴ ማን አባቱን ያስከፈሽ ደና ነኝ ምንም አልሆንኩ አትቀልጃማ አንቺ ስኪያብ ታርክሽ ምንም አልሆንኩም ትኛለሽ እንዴ ተቤተሰብ መርዶ ተረድቼ ነው እርፍ ለዘመና ሰምተናቸው አይተናቸው ማናቀቹ ዘመዶች ለመርዶ መጥ ነው እንዴ አው እና ታዲያ ዘመድ ወይ ለመርዶ ወይ ለደስታ ወይ ለሐዘን ነው የሚመጣ አቱ ያንድ ነገር ልንገርሽ ለክሷቸውንም ሰርጋቸውንም አንፈልግም ስንጀምር ምን እናንቺ ነበር ስንጸርስ ምን እናንቺ ነው ምነው ደሞርማቸውን ዘመድ ተብሎ መጥቶ በመርዶ ይቀላቀልና እንዴ አንተ ብዙም አታቆው ነገር አላሜንዬ የሆነው ቢሆን ግን አንተ ዝም ብለህ ራስህ ኑሮህ ሌላው ለኔ ተው እቲ የኔ ኑሮ እኮ አንቺ ነሽ ምን የምታሉ ነገር አልገባኝም አንዲ ገባኝም አልፈልግም እኔ የምፈልገው ያንቺ ሰላም እና ደስታ ነው አይ መታደልኝ እንዴው ይሄን ሁሉ ግዴለሽነት ከየት ነው ያመጣው እቲ ካንቺ ውጪ ወዶች ካንቺ ሌላ ምን ልሰራ ፎዲ ሞሮ ሞሮ የሚበላ ነገር የለም ያመለ አንተ ያለ እዚህ ቤት ምን ወልቶ አባቴ ሄድበል ሽልም ስንቀይረና እኔ እስከዛ ቀራለሁ አንቺ ግን ነቃ ነቃ ፈካ ፈካ ንቅ በይ ያሳለኝ አንቺ ተጋድመሻል ተነሽና ማራም ጭልኝ ምን እንደው ሚስተር ጎብ ያመጣችሁ ልጅ ወልዳችሁ አታሳቅፉ ሰራተኛ ነገ አርገን ደግሞ መረስ እንዳናሰኛችሁ ሚስቶናችሁ መታችኋል ተነሽ ጭልኝና ማራም ጭልኝ እኮ ነው ልጅ እንደው በቅሎ አሰቃየኸኝ አንተ ሰው እምታመጣቸው ሴቶች አጠቃላይ እኮ በቅሎች አይወልዱ መሃል ብቻ ከየት ነው የምትለቃቅምብኝ ቤቴን እኮ የሴቶች እንደው መናሃር ያረከው እኔንም መሞከር ያረከኝ እኮ ይኸውልህ አሁን የመጨረሻው ነው መነገር በቃ የወለደች ልጅ አላት ያረጋገጠች ከባል ጋር ያልሆነች በቃ እንደዚያ እንፈልግ ምን ይላል ይሄ ማነሽ አረ ምጥን ድክም አረ ማሩን አንቺ እንዴው ምን ይሻለኛ እናት እናት አለ አቤት የጋሽ ታሪኩ ቤት አይደለም እንዴ
እናንቺ ልጁ ነሽ ማለት የልጆቹ ሳሉ አረ ልጅም ይላጨው እና ሚስቱስ አለች ምስቱማ እኮ እኔ ነኝ ምን ሆነሽ ነው አንቺ እንደው እንደማቅሶ እንደዋደም ታውሪ አረ ለውቁሽ ማርዬ አሃ ይሆናል አንቺ እታለም አይደለሽ እንዴ የታሪኩ የቀድሞ ባለቤት እኔ እኮ ታንጉት ልጅ ነኝ እናንተ ወቂ ታንጉት ታንጉት አረ አንቺዬ አንቺ ያቺ ቆንጆዋ ልክ ምንሽ ያቺ አንድ ፍሬ ልጅ ይሄ አይ ይሄው ቁንጅናውም ልጅነቱም ቀርቶ ተያምጥተው አባቴ ለም ያህል ሰው ድሮ ነው ስቀየን በላል ወይ አይድልኝ ይማሉ አረ አንቺዬ በይ በይ ግድ የለም አሁን ዛሬ ሰው እንደይ ሰው ካየን ጥሩ አይመጣም እንደው ግን እናት ያጠጥፊ እንደው ሁሉ በዚህ ሰዓት ከመጣሽ ወደ ሱቅ መውጣት ስለማይቀር እንገናኛለን እሺ እሺ እናት እሺ እሺ አረቀልኝ ለከም ለከም አንቺ ለከም አንዳች ለቃቅመሽ እንደው ለከም ለከም የት ይደክ ንገሪኝ እንጂ የት ይደክ ነው ቅድም አይደለም እንዴ ወጣሽው ነው ወይስ ጎረም ሳለመሽ ፈረገሽ እንደዛም አይደለም ፈሰቆጥቼ ነው ምን ልትገሽ ለቁርስ የሚሆን አንቺ አይደለሽ ምን ከተማ ጥልል የተባለው እንኳን አይሽው ወደ ፈረገሽ እንደዛም ዝምበይ ዝምበይ እቱ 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 ይስጠራሽ እኮ ይለሽ ወሬ ትይረሽ ነው ጠዋት ቤተ ክርስቲያን ምንሽል ተክዘሽል አሜን በጥያቄ አታጣጥፈኝ ነገርኩ አይደል እንዴ ቤተክርስቲያን አልኩኩ ታዲያ ቁጣው ምን አመጣ ዝም ብለህ አትጠቀኝ አሁን ተነስና ወደ ስራህ አንቺ እንደዚህ ሆነሽ እንዴት ተረጋግጭ ስራ ሰራለሁ ኦ ምን ያህል ካሬ ሜትር ይውላል ግን? 300 ያለ ይመስለኝ። 300? አሁን ስንት ይውላል? ግን ታውቃለህ አይደል? ምንህም እኮ ደላላ አይመስልም። ገዢ ነው የምትመስለው። ልግዛው ብልስ ምን ያንሰኛል? አረ ምንም ምንም እኔ ነገሩን አልኩ እንጂ ይሄን ሁሉ ሀብት ስለማጥለውት አልፋል። እንዴ የኔ ጓደኞች ግን ሌላ ያገኛችሁት አንድ ድክመት እኮ ልጅ አለመውለድ ነው አይደል? ስማ እኔ እኮ አላምን ብዬ እንጂ ከታለም አንድ ጎረምሳለሁ። ስማ ደግሞ ሌላ ነገር ከዚህ በኋላ እንዲህ አይነት ነገር ብትናገረኝ ዋ እኔ ምን አገባ ምን አስጨንቀ እንዴ ለምን ምስትፈልግ መቶ አትወልድ ምን አገባ ደግሞ እንዳንተ የወላድ ማን ከመሆን ሳልወልድ ምን ይሻላል ልጆቼ እንዳትናገሩብኝ ስማ አልሆንልህ ብሎ እንጂ ከገጠር ሴቶች ያመጣህ እኮ ምታስቀምጠው ልጅ ለመውለድ ብሎ መሰለኝ እኔ ምላ ለጠብ ነው ለስራ ነው የተገናኘ ነው አረ ጠቡን ምን አመጣው ሰው ወደ ስራችን ወደ ስራችን እኔ ምላው ይሄን ሁሉ ጊዜ ከታሪኩ ጋር በትዳር ስትኖሩ ምን ነው ፍሬያችሁን ብታዩ ምን ነው እንደ ጎረምሳ መውጣት መግባት ሆነ እኮ ስራችሁ በኋላ ግን ነግሬሻለሁ ይቆጭሻል እሺ እሺ እንወልዳለን ናይ ወርቅዬ እንወልዳለን የምን እንወልዳለን ነው እሱ አብሮ ሳያረግዝ አንቺ ነሽ የምትወልጁ ናውስም ቢብሏችሁ ነው በሉ ወርቅዬ እኔ ልሂድ ደነው አሉ ምን ትሸሽኛለሽ
ካልሆነ እኔ ጋር መፍቴ አለ አለዚያም አዋቂ ቤት እንዳለ ነው ደኑ አሉ በስማ ሙደፍ ደኑ አሉ ወርቅዬ ደኑ አሉ ደኑ አይ ያሴት ልጅ መከራ ሴቱም ወንዱም ተስማምተው የፈረዱበት ሴት መሆን መከራ የሆነበት ምድር አደለኝማ ተወይ ራስ ጉዳይ በኋላ ይሰጣል የራስ ጉዳይ በለው ምንድነው በቃ በኋላ ይሰጣል ተባልከን Hey, ብቻዋ ነው እንስማማ መጭኛ ዋና እኔ ነኝ አትሉም እንዴ ያለኩኝ ቅሚ ወይም አንዴ ብቻ አናግሪኝ እኔን ባክሽ የጨለመ ህይወቴ ነው ዋሳ ታጨለም አልጨርሳችሁትም ነገር ካለ ተያ ከጋሽዬ ጋር ጨርሱ እንደውኒ ግን መሄጃም ማረፊያም ስለሌለኝ እኔ እንቴ ግድ የለሽም እናት እመኝ ለልክ እንደይ እንደተገላገልኩት እኔ እንደተገላገልኩት ልትገላገልኩት እጪ ይሆናል አንድ ጊዜ ብቻ ስሚኝ ግድ የለሽ ይሁን እስቲ እሺ ደግ የት ደኑ አረ እኔ ምኑን አውቀው እንደው ጠዋት ወጥቶ ማታ ይገባል አረ ልግባና ለውጋሻል አረ ተይ ካንቺ ጋር አይቶ ከሚገለኝ ወደ ቁልቁለት ወልደ ሐሳብሽን ትነግሪኛል እሺ እናት እንግዲህ አለኝ ነኝ እንጂ እሺ ዘመናገኛሽ እንዴ? አዎ፣ ሀብስቲክ ነው ቻገጣ። ሁየ ሰው ማለት ነው። እንደ ቁርጥ ጣሊ ሄደቻል መጣች የባለሽኔ መጀመሪያ ምስነታ አለምን ወይ እንደው ምልሽ ፍትሽም ሞላ ሞላ አለ ዳልሽም ሰፋ ሰፋ ብሏል። አረከሽ እንዴ? አዎ፣ በቃ እርሶንም አስቆምኩት። ልሂድ። አሁን ወዴ ነው? እዚህ ነው። እኔ መጀመሪያስ መቻጣሁት ከሴቶቹ ነው እንጂ ታሪኩም እንደሚወልድ ቋቅ ነበር። አይ አንተ ምን ይሳናሃል? እባክሽ ጣል። ይሁን ምን መሰለ? እኛ ይሄን መኪና ገና ብዙ ወጪ አለ። ደግሞ የፈለግነው እኮ ገዝተን ለማትረፍ ነው። ስለዚህ እባክህ ተስማማ። ከዚህ በታች አልሸጥም። ታታመቻችሁ ተውት መት ይችላልላችሁ ተውትና አሁን ምን አመጣው በቃ ረጋ ብለን ንግባባ ተስማሙልሽ ስሙ ማን ነበር አይደል ጋሽ ታሪኩ ምንድነው በዚህ እድሜው እንዲመሆን እርሶም ከቸቻ በሉ ምን አልክ አንተ ኡርጋጥ የመንገር ልጅ ሰማኛለ ትልቅ ሰው ነው ብዬ ነው አስቀይሞት ነበር ደሞ የመንገር ልጅ አይደለም እሺ ምን እንደው ከየትም እየተለቃቀሙ እኮ ያስቸግራሉ ዘረቢሱላ አይ መከራ ሴትነት ወው ጠፍቶን ሲሆን መከራ መች በዚያ በቃና ደሞ ወደ ከተማ መጥቼ ከታሪኩ ጋር ስኖር ልጅ ባለመውለዴ የሱ መንቋሽሽ ሳይንሰኝ የጎረቤቱ አፍ ደሞ አደከመኝ እንዴ አንድ ነው ባላችን አንድ ነው ጣችን ወይ ተኛ ወይ ከሱ ወይ ተዋለ ፍሬያችን እኔንማ ተይኝ እንዴ የሁሉ ሴቶች ልህ መወጣጫን ያደረገኝ እኔስ ደሞ ምን አፋልኝ ብያወራለሁ እኔስ ደሞ ምን አፋልኝ ብዬ ፍሬ ሳልሰጠው ከሱ እኩል አወራለሁ ይሄው መሃንነቴን ታቅፌ ይሄው ከቤቱ አለ መሃንነኝ ብለሽ ታስቢያለሽ ሆላሳ ዛሬያት ያ ሁሉ ፍትጌ ኋላ ሀለ መጸነስ ምን ይሆናል ችግሩ የሱ ቢሆንስ ወረጉዋ በላ ወንድ ልጅ እንዴት ይመከናል ይሄ ከተማ የሰወረኝ በፍጹም አይሆንም እናቴ እኔ ከታሪኩ ቤት ከወጣው በኋላ የወለድኩት አሜን የሚባል ልጅ አለ እንዴው ታለም አሁን ምታውሪ ለኔ እንዴው ምንም መፍትሄ አይሰጠኝ እንዴው ባይሆን እንደህት ማውራውን ከሰማሽ ለኔ እንዴው ከበቂም በላይ እኔ እኮ ላንቺ እናት ሆናለሁ እሱ ነበር ወጉ አሁንማ ጣውን ታሞቾንም አይደል አረ በጭራሽ በፍጹም እንደሱ እንዳታስቢ እኔ ከዚህ በኋላ በምንም ነገር ከጎንሻለሁ ቤቴ በላይ ይበቃል ባይሆን ሌላ ጊዜ እናውጋለን
بياهون تنش النقوة بزو سراني لك إيش إيشنا إيش أنت سوي من اللي تون متى؟ عندي وقت تكبر؟ نقرش نبر كون دم متى؟ يلك عو. بس هلا ما يمنقدر كل جعات هسبا وقينا ليش؟ ويش بدل لي لا تطعني ده؟ ده؟ ليه كوني مكرين؟ من متى؟ عندي زميل ليش هانش متجاب بك قديك فايدل؟ أفنزك. عندي أفنزك. أنا ما أفهم. بيته يدور كسالة هن زميل وش؟ قبل يالك سمي مسوي يالك من دقيقة شو ما كتير؟ بترى سامي تسير بس؟ كازي ولا دمو يتملا لس سلامنا سالو قال بهجنا مستقس هجي من هجي قتلالك هجي كو انشن انتو فانتو سانتو ميا قاتلو غزيلو ويني تاريكو هاجرش هم تشا سلطني لزي ما بقاو ملاشي هيون قاي قد يله مفردش حال تاريكو انكون دساله انكون وي من يسانوان اسي انكون يوريوچنا فاز زغا هاي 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 نجرتش جن كمان هنشيت جانا بريكو بتشو نبغي يلا يهات جن اندوكوني ثاوب وما نوان سايات يدرو ميستن عايزو عايزو برد لا يقوم كون ناتي بالي دستي كده مية كده بال بالدستي تمام هلا أتفعلمي أنت فعلتلك ما أنت يمين دنا زاري دمو سوّا شو تسكّم هالجنون ديالك من دنا قر أردو زاري عنده أنا جسّم كذا من أنت عندنا قرب تومي لنا ولا راس أجمع ولا تفري أردو يا ليني نقص لال سماشون من اسبيل زك بلا تسالف لا ما بيو نغير زك بيو ما سالفو اسو ما انس نون زرابيس منا ميلو زرابيس زرابيس ني عليه يتاباتو قونو زرابيس ميلي انت ايش ني من دزي يتناجركوت انا زم بلاو متى ما انا يتا لمج زم بيو متى انا طاطفكوت سي بقا ودا غادرك ارا زرابيس اسو ما نباتو نون يتا لمن دج زرابيس ارا تو ترغاغي بقا باون سويون ساچاوته بوزال تتكمك مسلين يرابين عملن ولي ندراف عدل فتا طباون اسكذا درس يدرسال انت بيت ارلم دالش اهوني متطاوت وچ نبركو ياتو وطاوطا استشال انت ارتا طبالكو كو عند يان غورمسا غورمسا ني بيتون ياشتتكو زرافيس ولكن يقولون مولا مولا بلا شيء لاني لكمي يني صباي ملكا يني لمشوش يني ما حسن اللملم فراش اندي من سمتونه اندي باليش يقولين يالجي شابات من سمتونه سايون من سمتينه بلا شيء نقول مساترين ينجي ايش من سمتينه لا وقال فريمونشن صباي شقا سو أكبر الناس شنو قاو قال؟ كين الدومين بيونا لكم يجي نفس هذا المهم شين كسر مسمخنا بربي؟ عتفري عدم كذي إيه كوانتش نبرش دابو دفتش شامالك كوسش
አርግዣለሁ ብለሽ ታበስሪኝ የሚገባ። እሺ ሀጥፍቻለሁ በቃ። ነገ ዳቦንም ደፍቼ ሻማውንም አብርቼ ማርገዜና አበስሮታለሁ። አዎ እንደዛ ነው ሰልጣን ነውልኝ። ለክሚ እንደው በማርያም እንደው አርግዘሻል? አሁን አርግዣለሁ። አርግዘሻል የኔ እናት? በቃ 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 የኔ ወድ ቀስ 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 ነይ ነይ ቀስ ቀስ ነይ ነይ ቁጭ ነይ። ከዚህ በኋላ እኔ ነኝ ማጥሽ። አንቺ አንዲት ስራ ትሰልምሽ። ግን ነው አረም ቢስ አርግዘሻል አይደል? አዎ ለኔ ማሰን ለምን አጭሽ እኔ ነኝ ሰጥቼ ማበሽ። ምንድነው መጨነቅ በሆነ ባልሆነ አስር ሞልቶ አያቅም አለም ዘጠኝ ነው አይሉትኝ እንደው በለው እንጂ ፈረቆሽ የኔ ሰራው ትንሽ እኮ እንቅልፍ ያዘድርጉኝ አረፈርኩኝ። እንዴ ያንቱ ታሽን ምን አድርጌ ላስተውሽ? የኔ ዓለም እኛ እኮ ስልጡን ሰዎች ነን ከተሜዎች። ማሬ ወዴ ኢኮኖሚ ባባልስ አንቺ ሙዴ ማሬ ወይኝ እንጂ። እሺ ደግ ችግር የለውም ሙዴ። ወይ እንዴት ያምርብሻል። አይ ሰፈር እንደዛ እንደቀለደብኝ አሁን አሳያቸዋለሁ። የኔ ዓለም ልክም አንቺ የመጀመሪያ እዚህ ቤት ንግስት እኮ ነሽ። ነይ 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 ወጣ ቁጭ ብለሽ የፈለግሽውን እረሽ። እንደው ልክ እንደመቤት ነይ ነይ ቀስ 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 የፈለግሽውን ማለት እሺ። ያ ሁሉ ካሲ ተዘብዝፎ ማን ያጥፈው? ውዴ አንተ ኮነ ለሰራ ስነሳ ነፍሰ ጡር ነሽ አትስሪ አልከኝ። ለጀም በማጨልሽ ማለትሽን ኮረስች ነው የኔ ውድ። ዘንግቼው ኮኔ ይቅርበኝ ይቅርበኝ። ሁሉን ነገር ነው ያሰራለሁ። እሺ ሁሉን ነገር ነው ያሰራለሁ። ራሴ አጥባለሁ ያንቺንም ጭምር። እሺ አዎ እኔ ያሰራለሁ የኔ ውድ። አይ ፈለከው ለክ ደስታው እኮ አሁን አንድ ቦታ ደርሼ መጣባት ቦታ አለች እ አንድ ጉዳይ አለች። እሷን ጨርሼ ቶሎ መለሳለሁ። ከዚህ ቦታ እንዳትነሺ የፈለግሽው ሰርችን ማበል እ አው እንደሱ መጥልኝ እየሰራው አበላሻለሁ። እኔ ወጥ በቃ እንዳትነሺ ዘንግቼ አሄ ዓለም ዘጠኝ ናት አስር ቦታ አታቅማል ለኔ ወላችሁ የለውት ወላችልኝ ለያስ አብሽ የለውት
ቀድም የነገርኩሽ ወታ እዝቹ ደረስ ይመጣው እሺ እሺ ከደከመሽ እዝቹ አረፍ በይን ውድ እሺ የኔ አፍ ቆርጥ ይበልልሽ ዛሬ ደግሞ ምን ነው አርፍደሃል? ሰው ደስራ ባክሽቱ ይስራ ለመቀየር ያሰብኩ አንድ ተራስ ከባሪ አንድ ፓርኪንግ ሲለኝ ደግሞ መኪና አጣብ አሁንም አንድ ደረጃ ከፍ ማለት አለብኝ። ደግሞ ምን መሆና ማረ ደላላ ደላላነት ያዋጣ አንተ ዘርበልኝ ዛ በሰይጣላውትን ቤት የዘብል ትበጣ እህቱ በጣም አሪፍ መላኮ ነው ያለው እድ እንኳን ደልልሽ ባጅ በሰማ ራሱን እንደምቦጭቅ ደሞ ሰሞኑን ከደላሎች ጋር ይዋልት ነው መሰለኝ። እናት ትናንት ተፋየትኩት ምናምን ቢነገርኩ ሰው ይለም ያበደ ደላላ ነው ግን የሆነ ሼባ ነገር ኪሱ ግን ገና ወጣት። አንተ ከሰሙ ብዙ ታወራለህ በላውን ሂድ ሂድ ይረፍድባል እኮ ነው ልሂድ ግን አንቺ ሪሊቲጅ ነው ከኔ ጋር ብርሽት አንድ ጉዳይ አለች መጣብ የምመጣበት ሰሞኑን ደሞ ጉዳይ ብስ ተሻለ ሂዳውን ይረፍድባል አንተ በይሳካል ሂዳባል ሂድ ደናዋል መጥቶ ቶሎ ሂድ ብቻሽን ወጃሽ እያለቀስሽን ነው አሬ ፈራሽም ትመስያለሽ እ ያው እንዴ ሰፈር ዞር እንበልና ሁሉንም አጫውትሻለሁ እሺ ያው መቼም አጓውቶ ሲሆን ያው ተቸግሬ ነው። አንተ ደግሞ አሁን እኮ ተስማማን በቃ ወደ ኋላ ለምን እንደምንመለሰው ባንክ እንሄዳለን ገንዘብን አስተላልፍልሃለሁ ጨረስን እኮ እኛም እኮ ቢሆን በዚህ ዋጋ አቃ መግዛት ካቆምን ቆይተናል እንዴ ይሁን ብለን ነው እኮ ላንተ ዋጋ የጨመርነው። ተስማማችሁ? አረ ግን ይሁን ነገር በጥሱልኝ አንተ ልጅ ከኛ ምን እንደምትፈልገው እንደኛ እኮ እንዳንተ የተረፈ ጊዜ የለንም። እስቲ አንተ እንኳን መስከረ ስትስማሙስ ተረካከቡ ያየው ለኔ ምንም ነገር አይገባኝ ቢያንስ የሆነ ነገር ወጭቁልኝ። በቃ እንደው ሳትሰሩ መብላት ልማድ ሆነባችሁ አይደለ? ሌላውስ ሁሉ ነገር ይሁን አንተ እኮ አመል የሚባል ራስህ አልፈጠረብህ ምን አመል አለህ እንዴ? ና እግራቸው ላይ ወድቅና ይቅርታ ጠይቃቸው እንዴ? አረባክ አረገባም አይገባም እኮ አመን እኮ በጣም ጥሩ ልጅ ነው። በቀደም ምን እንደነካው አላውቅም ምንም ግራ ገብቶኝ ነው መስካራ ያሰጠው አለ አይደል ወብ ዘራሽ ምትሏን ቃል አሉጀት አው ቀኔ እንደዚህ ፍክት እንዳረጋችሁልኝ ፍኩልኝ ውለዱ ክበዱ። አንተ ሰው አትቀባጥርብኝ በቃ ሂድ። አሚን ተሰማችሁት ብዙ ያወራል በሉ ንሂድና የወረቀቶቹን ጉዳዮች እንጨራርስ። ይሻላል ይሻላል ጥሩ። ለማንኛውም ሲያዩ ግን ፈጣንና ቀልጣፋ ወጣት ተመስላል። ምን እየመለስባል እሱ ደሞ ታሪኩ በቃ ትት እቺ ግዛት ናት። አሚን ካላችሁ ማንም ያሳያችኋል ስላገኛችሁ ክብር ይሰማል።
ግዛትህ መሆኑንማ በቴስታ ሳየ በላው ልጅ ይቅርታል ኩታል አንቺስ ቢሆን ሳታረግጂ ለምን አርግጃለሁ አልሽ እናቴ እንዴ ምን ሆነ አውቂው ከዛ የተሳደበ ያሮግት ማምለጫ ፈልጌ ነው እሷንስ ሽዋሻት ግዴለም ለሱ ለምን አይሽሽ ነው እንጂ ምልሽ እንዴ የፊቱን ደስታና ጨዋታው ነው እቺ ታያ ደስታ ውስጥ አልጸነስኩም ብለው እንዴ ሊቱ ሙሉ የዱላ ሲሳይ ነው የሚያረጋ ለቀምዬ እንዴ አንድ ነገር ልጠይቅሽ ይሁን አጠቀመኝ ጠይቂ ከታሪኩ ጋር መቀጠል መቆየት ትፈልጊያለሽ ብሮ እንዴ ምን ነው ታለሚ እንዴት ሰው እዚህ ውስጥ መኖር ይፈልጋል እሺ ከኔ ጋር ስትኖር ያለሽ አንቺስ ምን ቦታሽ እንዴ እኔ ቢሆንልኝማ ወደ እናቴ ወደ ቄ ተመልሼ ነው መኖርም ፈልግ እሱንም ቢሆን ልረዳሽ ይችላል አንቺ ስትወስኝ እኔም ነገሮችን አመቻችቼ ከናፈቀሽና ከምትፈልጊው ቤተሰቦችሽ ጋር ቀየሽ ጋር እናትሽ ጋር ትቀላቀያለሽ እስከዛ ግን ይሄ ሳትፈልጊ ካፍሽ አመለጠሽ ወሬ እውነት እንደመሰለ እንዲቆይ እያስመሰልሽ ጠብቂ ባይሆን በቀን ከሚደርስብሽ ዱላም ይገላግልሻል እሺ ደግ ይሁን አሄ አንተማ በጊዜ ወለድ ወለድ አድርገህ ልጆችን በያጣጣው በትነህ ይሄው አሁንም እንደወጣ ታረጋለህ ታዲያስ ካለ ሞለድ ወልዶ መካድ ይሻለ ቢያንስ ሰሞት ሊቀብሩኝ ይሰበሰባል በልጠጣ እኔም ባለቀ ሰዓት ሁለተኛ የራስ ረግዣለሁ ሚስቴ ነፍሰ ጡር ናት ሚስቴ አታፍር ሚስቴ ስትል ያቺ ነው ሚስተነች አንድ ፍሬ ልጅ አስረግዘ መንግስት ቢሰማ ያላቻ ጋብቻ ብሎ ሸቤ ነበር ነው አየ አንተ ድሮ መቀኛ አይደለ በደስታዬ ከመደሰት ይልቅ ውድቀቴን ትመኛለህ ፈጣሪ ግን እንዳንተ አይደለም ምን ይሳናል እኔ አምላክ አረ ለጨዋታው ነው ያልኩት እንጂ እውነት እንደው ልጅ አገረድ ባገኝን ይስጠላሉ እውነት ከሆነ ቸርስ እውነት ስትል ምን ማለት ነው እሷ እኮ እንደ አዲስ አበባ ሴቶች እኮ ውሸት የሚባል ነገር አታውቅልህም ማን ያውቃል ድንገት ተጠናውቷት ቢሆንስ ለማንኛውም ያርግልህ አርጎልኛል ለምን ብታምን ነው የሚሻለው አሜን እየተታስቀኛል ተው አባታ ነበር ተስሞትላል ወድ ስትስቅልኝ ደስ ይለኛል ታዲያ እንዴ ነው የምታስቀኝ በሌላ ነገር ነው እንጂ አባት ያ ደላሎቹ ብዬ ነገርኩሽ ሼባዎቹ ያልኩሽ እነዚያ የደበደብካቸው ዛሬ አበደ መላ ቦጨቁልኝ እኮ ምን አረክ ብለው ባየ በሰማ ምናምን ብዬ አልነገርኩሽም ምን ምንድን ነው ደግሞ አንተ የምታየው የምትሰማው አሜንዬ እንዲያው ቀልዱን ተወና አንድ ቁም ነገር እስኪ ልጠይቅ ማን ነው እኔ ነኝ አላልኩም ምን ልትሆን ነው? እንዴ ጋሽ ታሪኩ መቼስ አስፈልግዮት ነው? ለዛሬ አታስፈልግ አሜ የራስ ጉር ነህ እንዴ ለክ? አዎ የራስ ጉር ነኝ። ምን ነው ከሰከው? ይሄ የኔ ጉር ነህ አይደል? ካንደዛ በዱላ ስታጣደኝ ነበር። አንተ ፍነም ተውቀው አንተን እኮ ነው መልስልኝ እንደምታውቀው ያልኩ እኮ ነው እቱ አንቺ ራስህ ይሄን ነው የምታውቂው እኔ እኮ ታሪኩ ደላላው አይ ደላላነስ አይደለም ወስ ማይደ እኔ ታሪኩ ባንተ ዋለባ የታለም የቀድሞ ባለቤት ያንተ ደግሞ አባት በቃ ደቀቅ ነው አይደለም ተሰማኛለህ ለዛሬ ልጅና አይኔን ሰላም ለመመጠጥ ተሳክቶልሃል ከዛሬ ወዲህ ግን እኔ ነኝ አንተን ሰላም ማምሰው አሳያለሁ ውጣ ከዳንተ ሰው እየነገር ያለው ነገር ሳታመጣ ሩጣ አንተ ውጣ ብቻ ወይ እንዴ መጣውበት ነስ አንተ ጉዛ አንተ ጉዛ ይኸውልሽ ይላተን ነው እንዴት ታረግ ዜሩም ዝም አለ በመጀመሪያ የሰሞኑን ሁኔታ ሰላም አይደለም ሲጀመር ይሄ ሰው ያባቴ ነው አይደለም ስለ አባታ አንድ ነገር እንዳትጠይቀኝ ሞቷል ብያለሁ ጨርሰናል መሰለኝ ባልጠይቅሽ ደስ ይለኝ ነበር
አንቺ እንደናትም እንዳባትም ሆነሽ አሳድገሽ ይሄን አሁን የተፈጠረው ነገር እንጠይቅሽ አስገድደኝ እሶ ያባቴ ነው አይደለም እንግዲያውስ አንድ ነገር ልንገር መመለስልኝ ስለ ትመልሽልኛለሽ አሚን ቢያርግልኝ አይ ቢያርግልኝ ማን ነው አላውቀውም አላውቀውም እንድታርግልኝ ብዬ ሰጠው ያባት ስም ወፍ ዘራሽ ማለት ማለት አንቺ ከን እንኳን ስለማነቴ ነገርሽኝ አታውቂ ሁልጊዜ ስጠይቅሽ ትመጪኛለሽ አባቴ ማን ነው አሁን አንቺ እናትነት ራሱ ጥያቄ ሲገባ አሜን አሜን አው ዛሬ እዚህ ቤት አላልሽ ሄድ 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 ቁጭ እኔ አፈደኩ እህ እንዴት ዋልሽልኝ አ ደህና ነሽ ደግ ነሽ አንበሳ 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 ወንድ ነው እኔንም ይተካ አንበሳ አባቱንም ይተካ ለክሪ ሲንዶ አክሽ ንገሪ ምን አመርሻል ምን ምግብ አመርሽ ማለት አጥነሽልሽ ትራጥለሽልሽ እሺ አይደክምሽም ደና ነው ደና ነው ምንድን ነው እርጉዝ የምትሆነውን አንዱን ነገር እናሳይ እንጂ እንዴ እኔ እኮ እንደው ውዴ እንዳትጨነቅብኝ ብዬ ነው እንጂ እርጉዝ ሴት የምትሆነው ሁሉ ሆናል። የኔ ባል የኔ ወድ እርጉዝ ሴት የምትሆነውን አንዱን እንኳን ሆነሽ አሳይ። ይኸዋ ምን ይኸዋ ወደ ላይ ሌላ ነው መሰለኝ። አይ ምን አባት ልቀቂው የእርጉዝ ሴት ወጓ ነው ይሁን። እንደው ግን ጋሽዬ ይቅርታ አስጨነቅኩት ማለት አዲያ እንደው ይሄን አንቱታችን እንደው አልተዋልሽኝ እኮ አሁን ይለቅ የእርጉዝ ልብስ እንዴት መሰለሽ በውድ ገዛሁት ላንቺ ነው አገና ሌላ መገዛለሁ አየሽው እንዴት እንደሚያምር ተወጃለሽ ለኪውናይን የፍቅር ስጦታዬ ነው የእርጉዝ ልብስ ለብሰሽ እዚህ ቤት ውስጥ ጓርደት እንዴት ይፈልጋለሁ ሽኔና እስቲ ሂጂ ቆሽ ሂጂ እንዴት መጣውልሽ እዚህ ሰፈር ያለሽውላ እኔ ላይ አላገጥሽውላ ወንዱ ጀግናው ወንዱ ጀግናው አባራው አባራው ምን ነበር እነዚህ ዋንጫ የሚበሉት ምንድን ነው አው የርግብ አሞራ የርግብ ይባላል አው ይባላል ምን አባቱ ደስታ ነው እኔ ነው እንዴ ነው Thank you.
سمي ما نالكي لسمو عباسني انتلال كن سمين مكوانا اتاقو تو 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 عميل باك كيمات يازبت لراسو ميانو يانتا سولو انتو كن هانتن دو بزولي جوش اندالو تيلي جسمي تفعل زيقاتة سمين بلن دو بزوات تورا يو الله ينا تين نقر تاقوال انكوان سمين اللي تنقرين ميش سوطات تقالنا انيكو كولو نقرين ميقرمي عباتنا لنتات على من مالور اللي فلقيتش بيارق اللي مال اني من اوكي يا عباتي سم بيارق اللي باك عباتنا ومالن عباتو ماني لي اني تاريكو يولا امين الناتي بوقتو بتقام سميتا يونا بني سنة بساتيتش بني لا تتراس اللي فلقيتش للي لا يفلق من يعرف تنجان عباتي النوك ايه كان اللي لو اندات هوك ما ይሄ ታሪክ በጣም ያጓጓኝ ነው ይሁላሚ እኔ ሁሉንም ነገር ነግራለሁ ስትረዳኝ አባትነቴን ትቀበላለህ ደግሞ እኮ እኔ ሌላ ልጅ አለኝ አንተን ከሷ ለጥዬ እሷን ብቻዋን ላስቀራት አልፈልግም በርግጥ አንተ ልጅ ነህ ብዙ ላይ ገባ ይችላል ያባትን አንጀት አታቀው سو قرنين كوانا تيم بيهون اللي نون جني سالتكوش من ناتي تاريكو بيتين بتبتا بتبتا تارك لجنة تقين ناتي ناتكو اللي عرقو انجاباتو منو قلت ماها الناتا تود مجي بقلو ايالا باقرب من درو سمين سياتا فوق كرمنا بج اللي موتو تندق وشاشاكت علي موالا بسن تمكراو لجي سنتو اقا كفيا سادكو تلجين عينون بج واتفو كسنتا متوالا لجنو بلو متا سنت كاري اللي جرينهم كايوت نادي. هلا هي قدي سندوم ما بكي أميله؟ ما بكي ألو. ألو. ها؟ أهون جينا لسشني زشني. ويت لنيد. سكزاني بيتو سدشال. تزاري ما سافرين وعو زي ما دوت شوي تسوي تجام كلاكش. مريم؟ مريم؟ عندو ولادي تواندو جنة كبروا ينبر. تزاري نجا قدي تقال تيالكو. عندو منو ما استكاكلو نجاري لين. عندو نمهيدو نادي. نيم ماي نيم نيم. يالو. نسكي جيبي ماري نجيبي نيج عايزه ندبي تشيو وجبي ماري وجبي ندبي تشيو عتفري تي هو لما من يسفرني هذا حسبيت حسوتتشي عندو غزير يكبرلني ناتي يغوانيال ناتي اني ما يسالفكوتن يوت نو ياسالفشالش كتاريكو بيت موت اتبركي نبر بزا مشت بزا ماتا اندي اجل لماونو ما انم من دم يرداني ياوكو انكوان كاند كا تلق هوت ودا ليلا تلق تاريك ني تقيركوت ياج مشت اندي ترسات برش اندو تالمي يا لجي شابات ابروش اينورم نوروال لجي ابات يلو ابات يلو مناتي نيو نيو ولركوت نيو ني ما صدقو هاي غود እንዶ ኋላ ቀራት በእኝና አልገባኝም እናት አንድ ለማንም ያልነገርኩት እናታል እስከዛሬ አምቂያስኩት ከዚህ በኋላም ለማንም ማልነግረው አሜል ልጄ ነው ልጄ አምጪ ወለድኩት መውለድየን መውለድ እንደምችል ያረጋግጥልኝ ደግሞ አሜን ብቻ ነው አሜን ብቻ ኧረ በፈጠረሽ እንዶ ባማለጂ ተዚሻለሁ ተልክሽ አይ ምንጋ እንዶ ምን ነው እንዲጨከንሽብኝ ልጅ እግዚአብሔር ስጦታ ነው እኛ ሴቶች ይጠፍጥፈን አንሰራው ነገር እስኪ ተኝ እናቴ ወይ መጣ እንዴ? አንተ ደሞ ዛሬ ምን ሆነሃል? ብር እንዳጠይቅ ምንም አልሰራው። አረ ችግር የለውም ተረጋጋ። ካልሆነ እዚህ ወር ላንተ ሰጣለሁ። ምን አረግበታለሁ? ተስፋ ሲኖርኩ ሁሉም ያምር። አይዞ ተረጋጋ።
ይገባኛል። ከጆ ዳፌ ሆነ ኑሮ አንድ ቀን ግን መልካም ይሆናል። አብሽር። ለቅም ለቅሜ አሄ በር ከፍተሻል። ለቅምዬ የነውት ምን ይባክሽ? እንደሌላ ቀኑም አምሽቼ መምጣት አልቻልኩም። ናፍቆታችሁን መቋቋም አቃተኝ። ልጄም አንቺንም ማየት ፈለግኩ። የታ አባቱ ዛሬ ስራ ቢቀርስ? ደግሞ እኮ ይገርምሻል ኒወድ፣ አባወራ እኮ ሲረገዝለት እንደ ዶሮ ነው በጊዜ ገብቶ የሚሰፍረው። ታውቂያለሽ አይደለም? ገና አኮራሻለሁ የኒወድ። እንዳኮራሽኝማ አኮራሻለሁ። ልክም ልክም አረ የለውት ልክም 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 ገና እንኳን ኮርቻ አልጨረስኩም። መሳቂያማ ታደርገኝ። ልክም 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 አረ ልክም ያው እየኖርሻለሽ ሆኖ ነው እንግዲህ ምኑን ነግርሻለሁ? አይ ማርዬ ሳረበርብ ዝም ብዬ በባዶ ያስኩሽ እኮ ያ ባልቴ ቶሪ እንደሆነ ያልቅ። አይዞሽ አንተ። አንቺ ማነሽ? አሜን አኮረፍኩ በሚል ሰበብ የትም ዞሮ ዞሮ ትመጣና ደግሞ የትም ማድረህ እንደገና ትቆጣለህ። አባወራው አንተ ግን እንዴት ሰቃይቼ ያሳደግኩ ለዚህ ነው። ናስቴ ትሄች አረፍ በል። እናትህ እኮ በጭንቀት አለቀች። ና ያፏን አትስማ አባቴ። ና ናስቴ ትሄች አረፍ በል። ቆይ አንቺ ማነሽ? ዘመዳችን ነሽ? የታሪኩ ሚስት ናት። እንዴት ትሆን? ኧረ ብትስቅለው እንደው ታልሚ የኛን ሰውዬ ስም አትንሽብኝ። የእንጀራ እናቴ ናት ማለት ነው? አንተ አፈንዝጋ አፈንዝጋ ብያለሁ። ኧረ ሁለት ክን ነው እንዴት ታደርግ? አልተቀጣህማ። አንድ ወንክና አልቀጣው ዝም ብለህ አደግ። ይኸውልህ ዛሬ የእኔ እናትነትና የአንተ ልጅነት ይታያል። ይታያሉ ይለያል። ኧረ ወይዬ አንተ ግፍ አንተ ግና ነው ምን አንድ ጃን ማክበካኝ ብለህ ታሪኩ ምን ነው? ከመሸ ደህና ማደለ። የልጄን እናት ልቅም ነው የተሻታል። የልጄ እናት ድንቄም ገና ሳይወለድ። አፍሽን ዝጊ። እንዲህ አይነት ወሬ ከአንቺ አያመልጥም ብዬ ነው የመጣሁት። ባለፈው አየኋት ያልችው ከማን ጋር እንዴ? ምን አድርጊ ነው የምትለኝ? እኔን አቋቋማና ሁኔታዋ የቀድሞ ሚስትን እታለምን ትመስላለች አድርገው እንጂ እታለም ነች ብያለሁ እንዴ? ልቀቀኝ። ምንም እንማቀው ነገር አለ? ልቀቀኝ። እኔን ልቀቀኝ። ነዛይ አነፍ ምን አድርጊ ነው የሚለኝ? ወረኛ ጉድ እኮ ነው። እቺ ደግሞ ገና ልጇን ይዛ ጠፋች። መቼም አንተ የምታመጣቸው ሴቶች ብዙ ጉድ አለባቸው። ወይ በስመ አብ ወልድቴ። አሜንዬ፣ እኔ ስቅስቅ ልበል ልጌታ። ድሬ እናንተ አባታ ግን እናት እኮ እንድታለቅስብኝ ፈልጌ የማደል ጌታ። አንተም እኮ እኔን አልረዳኝ አልክ። ከዚህ ቤት ውልቅ ብለህ ወጣህ ስጠፋ ምን ትሁን ብለኸኝ ነው? እኔ ለራሴ ኑሮና የሰው ምላስ ያደቀቀኝ ሴትዮ ምን አለ እናትህን ብትሰማት አባት። አዎ አሚንዋ፣ አድምጣትኝ እንጂ ለእናት እኮ መልስ አይሰጥም። ደግሞ ከአንተ በበለጠ እሷ ብዙ ታውቃለች። ከሁሉ በፊት እሷ ከአንተ ጋር ነበረች። እንዲህ ማልህኛት። አይዞህ አባቴ። እሺ ትዬ ይቅርታ። ሁሉንም ነገር እኮ በአንዴ ፍርጥርጥ አድርገሽ ምነግሪኝ፣ እኔም ከመጣሁ ከሄዱ ጋር ግራ አልጋባም። ልክ ነህ አባታል፣ ልክ ነህ። አሁንማ ጊዜ ደርሷል ጌታ። ዞር በል። የት አለች? የት አለች?
የታለች እኮ ነው ምልሽ? ማንንም የታለች ምትለኝ? ቀልድና ልንሽን ተሽ ሚስቴ ምልሽ? ጋሽ ታሪኩ ለምን የሚፈልጉት ነገር በግልጽ ያናገሩ? ዝም በላ ተዲቃላ። ጀምሎ ገብቷል። አንተ እኔ ምን ፈልገው? አንተ ውጣ ልጅነም። አረ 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 ውጣ ውጣ ብያለሁ። አንተ ለሌላ ማለት ሽማግሌ አስወጣልኝ። ሰማኛለህ? የባለፈው የምትሳል ደግሞ በፊት አሁን ነው ከዚህ አለበለዚያ ግን የምላስህን ቁርጥላል። ሌላው ደግሞ ሁለተኛ እዚህ ይፈ ውርጅ ከራስ ልቅም ነይ እናቴ ሄዷል። ሃሎ ዳምጠው። ሄሎ ጌታዬ፣ እንዴት ነው? ምን ደህንነት አለ? ልቅም ጠፍታብኛለች። ወደ እናንተ አልተመለሰችም? ኧረ አልሰማሁም። እኔ እኮ ከዛ ቀዬ ከሸሸሁ ቆይቻለሁ። ልጃገረዶችም ሁሉ አመፁብኝ። ኦ የራስ ጉዳይ። እኔ አሁን ያንተን ችግር ልሰማ አይደለም የደወልኩት። ልቅም ጠፍታብኛለች፣ ካለችበት ፈልግ አምጣልኝ። ምን አዳረጉ? ከጠፋች እርሶ ሳያበሯት መውጣቷም አንድ ነገር ነው። ስራ ቀልልሎት። ሰውዬ ጤና የለህም እንዴ? ብቻዋን አይደለም እንደሌሎቹ ሄደችው። ልጅ ይዛ ነው የወዶ ሄደችው። እሷን ራሷን የምፈልገው ካሉሽ ግን እንደ አማራጭ ሌላ እርግዛ ባሏ የከዳት ሴት አለች ወይ? ለምን እሷን አይሞክሩም? ምን ይላል ይሄ ሰው? ቤቴን እኮ የሴቶች መናኸሪያ አደረግከው። በቃ ራሷን ነው የምፈልገው አልኩ። ጤና የለው ወይ ጉድ! እርሜን ባስረግዝ እሷን ጥላኝ ትጥፋ? ምን አይነት ታሪክ ውስጥ ነው የገባሁት? ወ አሜን። አንተ አሜን እና እንጂ አንተን እኮ ነው የምንጠብቀው። ዛሬ ደግሞ ሽታው ከባድ። እጅን ታጥበሃል አንተ? እንዴ ቤት እንጂ ምነው ፈዘሽ ቀረሽ? ተዋት፣ ፍርሃቱ እስኪለቃት ድረስ። የምን አባቱ ፍርሃት? እኔ እያለሁልሽ ምንም እንዳፈርሽ። ይሁን፣ አሁንም አንዱ ነገሩ ነው እንጂ እኔ ደህና ነኝ። ዋናው እሱ ነው። በቃ እኔ ልጅ እናንተ ብሎ ትንሽ አትበላም ነው? በቃ ተይ ልጅ ልበላ። ደግሞ ከሰው እንዳትጣላ። አረ እንዳታስቢብኝ እናቴ። ያው ከ32 ጥርሱን 32 ባራግፎ ነው። በሬ እንደ ልማድሽ ታሽገሽ ልትመጪ? ሰላም ነው? በጠዋት እንደዚህ አጣርፈ የጠራኸኝ? አረ ተወይም እባክህ፣ ጉድ ሆንኩልህ እኮ። ምን ሆንክ? መኩሪያዬ፣ መመኪያ ያልኩት ልጄን አጣሁት። አሜን ምን ሆነ? አሜን ምን ይሆናል? እና ስለ የትኛው ልጅ ነው የምታወራው? ልቅም ነፍሰ ጡር ናት አላልኩም? ወረደ፣ ተጨናገፈ፣ እድሜ ይጨናገፍ። ምን ይላል? ምን ነው ብታስጨርሰኝ? አንተ እኮ አልጨርሳልክ። ይኸውልህ እቤት የገባው እንደ ሌላ ጊዜው ልቅ ምን ብፈልጋት ብወጣ ብወርድ አጣዋት። ይኸው ሁለት ቀን ሆናት ካጣዋት። እሺ ቆይ ትሄዳለች። ምን አይነት ጣጣ ነው ባካችሁ? እኔ ጣጣ የለብኝም። ይሄማ ከጣጣም በላይ እርግማን ነው። እንደፈራሁት እርግማኑም ጣጣውም ያንተ ነው። ሴቶቹ ምንም ጥፋት የለባቸውም እያልከኝ እኮ ነው። እኔ እንደዛ አላልኩም። ይልቅ አሁን የት ሄደን ነው የምፈልጋት? የልት ሄድ ትችላለች? ምን ያቺ ታለም የሚሏት ነበር ስዝትብኝ የነበረችው። እኔ እሷን ነው መጠረጠር። አንድ ያለችን ጠላት እሷ ነች። ወይ ታለም፣ ምን አይነት ጣጠኛ ሴትዮ ናት ባካችሁ። ይህ ሰውዬ ዛሬ ምን ነክቶታል? ምንድን ነው ጣጣጣጣ ምትለኝ? አንተ ስለ እሷ ምን አገባ? ምን አይነት ጣጣ ነው ጎበዝ? አንተ ሰው ደሜን አታፍለው እንዴ። ይልቅ አሁን ልጇን
ማለት ልጅ እንዲድናን ፈልገው ሌላውን በኋላ እናየዋለን ተንስ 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 ማይልቅም ይየ እንደናትሽ ልቅም ያልሽ ቆንጆ የፀጉርሽ ማማር እናቴ እናቴ እንደው እስኪ አንድ ነገር ሳደብቂ ነገርኝ እንደናትሽ ይኝና ተማህፀንሽ አካባቢ ህመም ይስማሽው አሁን እንደው በጣም ነው የምሽገር እንደ ሚስቱ ስላስቀምጠኝ ግዴታዬ ነው ብዬ እንጂ ሀጋላቴን ነው ምንም አይችል እስካሁን ታኪም ቤትም አልሄድኩም አይዞሽ አይዞሽ ዛሬ ሀኪም ቤትም ይዤሽ እሄዳለሁ ፖሊስ ጣቢያም ይዤሽ እሄድና ድድሮሽ ተሽሎሽ ተመልሰሽ ቀሽ ትሄጃለሽ እሺ እስቲ እንዳፍሽ አድርጊልኝ እንደው ስንቱን ጉቺዬ እንደኖርኩ ተማሪ ያትማረር አገርሽ ተመልሰሽ እኩያሽን አግብተሽ ወልደሽ ከብደሽ ምን አላፈልግንም አረ ይሄ ምኞትም አድሮ ቀርቶ እንደው አሁን ምን አያምረኝ ደግሞ ስናቴ የት መውለድ የምችለው እና መውለድም ትወልጃለሽ እንጂ እናቴ ግጥም አርገሽ ነው የምትወልጂ ቆይታ የለ ገና ከታሪኩ አላረገዝሽም እና እንደዚህማ ተስፋት ቁረጭ ማሪው ለምን አልኩ አረ እናቴ ይሄን ማንደስኪ አንድ ነገር ልንገርሽ እኔ ተታሪኩ ጋር ስኖር በየመንደሩ እየዞረ በቅሎ በቅሎ ያለ ሲያስቸግረኝ ጊዜ ስሜን እያጠፋ ህክምና ቦታ ንድብዬ ወደ ተመርምረ ነበር ባለሙያው እሱ መሃን እንደሆነና መውለድ እንደሚቸግረው ነግሮታል ሙች እሱ ግን አላምንም አለና ይሄው መጥፎ ተግባሩን ቀጠለበት ጥበቡን ማያልቅበት ቸሩ መድኃኒዓለም ግን ይሄውልሽ ድንገት ልጅ ሰጠኝና እኔን እናት አደረገኝ እህ ወንድ ልጅ እንዴት ይመክናል ይመክናል ማርዬ ይመክናል ይኸውልሽ ሲነገረን የኖረው እኮ ነው እሱ ይመክናል ይሄን ደግሞ ዛሬ ይኸውልሽ አሁን ጸጉሽን አሽሜል ጨርስሽና ይዤሽ እጄ ተባረሙ ያው ከራሱ አፍተሰሚያለሽ ሞች አይ እናቴ እናንተ ሰዎች ምንድነው ከኛ የምትፈልጉት? አባት እንደዚህ ይባላል? ተው የሰው ክብሬት ያውቀና ይሁን እንጂ ለአባትማ እንደዚህ ማለት አይገባም ነበር። በጣም ቀልደኞች ናችሁ። እባክህ ላንዴና ለመጨረሻ ጊዜ አውራኝ። ምን መሰለህ? እኛ ሰው ጠፍቶብን ነው። ልቅም ትባላለች። የታሪኩ ባለቤት ነች። እንዴው እባክህ ምናልባት እንደው እናንተ ቤት ካለች ብለን ነው። እባክህ ልክም እንደ ልጄም እንደምስቴም የምቆጥራት የልጄ እናት ነች። እባክህ ነፍሰ ጡር ነች። አንተ እንዴ ትንሽ አታፍርም? እኔ ልጄ ነው ብለህ ዙር ቀቁኝ ትላለህ። በዚህ ጋር ደግሞ እናቴ ሚስቴ ነች ትላለህ። ደስ ሲል እንዳፋላጊ ሚስቴ ጠፋችብኝ ምናምን ትላለህ። ምን አይነት የወረድክ ሰው ነህ? ሰማኛለ። በተረጋጋም የኔንም የእናቴንም ሰላም እየበጠበጥክ ነው። ሌላው ደግሞ ከዚህ በኋላ አጠገባችን ባይ ውርድ ከራሴ። ባካት ደንፋ ዴ ቆይ እስቲ አንድ ጥያቄ ልጠይቅ። አባትህ ማን ነው? አየህ መልስ የለህም። እሺ ሌላ ጥያቄ ልጠይቅ። እስካሁን ደቂቃ ድረስ አባትህ እኔን ብሎ ፈልጎ የመጣ ሰው አለ? ማንም የለም። ምክንያቱም አባቴ ሞቷል። ይሄ እናቴ ውሸት ተረተረ። እሺ አባትህ ሞተ እንበል። አባትህ ወገን ዘመድ የለውም? እህት ወንድም የለውም? አየ ሲያዩ ጎበዝ ወጣት ትመስላለህ፣ ግን እንደው ሰነፍ ነገር ነህ። ታሪኩ ምን ማለት ነው? የመጣንበትን ጉዳይ ተኮ ሌላ ነገር ነው እያወራ ያለው። አወራለሁ። እስኪ ቤትህ ግባና አባቴ ማን ነው ከየት ነው ብለህ ጠይቃት። እስከ ዛሬ ሳልጠይቃት የቀረው መሰል? ሞቷል የሚለው መልስ ስለሰለች። ሞቷል? እሷ ሳትሞት ነች እኔ ታሪኩ የምሞተው። ታሪኩ ምንድን ነው ያልኩህ? Thank you.
እኔ ከተማ ሰው ምን ወጋለሁ ብለሽ ነው? እንዴ እንዴ ነው እንጂ ቢሉሻው ዝም ብሎ አንበሴ ዛሬም ታሽገመጣ? አሚንዋ ምን ነው ደናም አይደለህ እንዴ? ልክ ወደ ጓዳ ግቢ። ከሰው ተጣልተህን ነው? ውጭ ወይ ግድ ይለምናት። አሜን ከዚህ በኋላ እቺ ልጅ እንዳንዳ ካል አርገ ነው ማለት ያለው። እንደ እህታያት አሁን ይሁን ኮን ተናገር። እንደ እህቴን ያልሽ? እንደ እህቴ ወይስ እንደ እንጀራ እናት? ግድ ይለሽ እናንተ አውሩ። እኔ ውስጥ ብሆን ነው የሚሻል። ቁጭ በይ አንቺ ግድ ይለሽ። ከመች ጀምሮ እንዲህ አይነት ስርዓት አልበኝነት እንዳመጣ ግርም እያለኝ ነው። ለማንኛውም ይሁን ኮን ተናገር። እንግዲህ አንድ ጥያቄ ልጠይቅሽ። ድጋሚ ካሁን በኋላ አልጠይቅሽ። እስከዛሬ ድረስ ያላመንሽበት መልስ መልሰሽልኛል። ቆይ አባቴ ማን ነው? አይደል? ያ የተረገመ ከዚህ ሰው ያግንቶ ነበር ማለት ነው አይደል? እየጠበቅሽ። አባቴ ማን ነው? አባቴ ሞቷል የለም አልኩ አይደል እንዴ? እንኳን ሞተ። ቆይ አባቴን የሚያቆስ የለም? ታገርስ የለው? አባቴ መቼ ሞተ? ካንቺ ጋር የፍቅር የጸብ ጊዜ ይላችሁ? ሰው አባቴ ማን ነው ብሎ ስጠይቀኝ ማን ብዬ ልመልስ? የለም ሞቷል በላችሁ። የለም ሞቷል በላችሁ አልኩ። እኔ እንደናትም እንዳባትም ሙኛ ሳድቄ ይል እንዴ ምንድን ነው ያጎደልኩብህ? በቃ ተይ። አንቺ እንደናትም እንዳባትም አሳድገሽ ነው። ግራ ቢገባኝ እንጂ ማላውቁ አባቴን ፈልጉ ያርል። የሴት ልጅ እንደተባልኩ ነው። ተባለ የተባልክ እንደሆነ አንተ ዞር በልልኝ። የተባልክ እንደሆነ ባይገባቸው ነው እንጂ ሴትነት እናትነት እህትነት ጓደኝነት የክፉ ቀን ስንቅ ነው። ደሙ እንዴ አንተ ምን አውድኝብህ ነው እስከዛሬ ድረስ? አሁን ተው። ለማንኛውም ሄድና ያን ታሪኩ የሚባለው ሰውዬን ይዘና ከዛ በኋላ እኔ ጋር ያለውን እውነት አፍረጥርጭ ከሁሉ ፊት አውራለሁ። እውነቱን ብትነግረው አባቴ ነው ብለህ እኔም ደስታዬን ሙሉ ብታረግልኝ። አሎ ጋሽ ታሪኩ እቱን እኮ አናግረት። ምን አለች? አባቴ ነው አለች? አመነች? እንጃ ግን ጥሩ ነገር ብላለች። ምን አለች? ሁላችሁም ተሰብሰቡና ያለውን ነገር ተነግራችኋል ብላለች። ይኸው ገብቶኝ እኮ ነው ሙግቴ። በቃ አሁን እመጣለሁ። አይ አይ አሁን እንዳመጣ ነገ በጧት። እሺ ይሁን። እንዲያላችሁ የኔ ልጅ አባቴ በጣም ይወድሃል። ደህና ደር። እንደ ተመኘዋት አገኘዋት። እንደ ተመኘዋት ተመኝቼ አልቀረሁም ልጄን አገኘዋት። አይ ቆይ እኔ እኮ ያልገባኝ እኔ ምን ቤት ነኝ ብዬ ነው አሁን በቤተሰብ ጉዳይ ላይ የምሰበሰበው? ዛሬ ደስታዬ ቀን ስለሆነ እንጂ የሐዘኔ ቀን ቢሆን ግን ከፊት ትሰለፍ ነበረ። አውቃለሁ እኮ። ኧረ ተው ታሪኩ፣ ኧረ እባክህ ተው፣ ኧረ ተው። ለምንድን ነው ነገሮችን የምታጣምመው? እኔ እኮ ቺታ ለምትላት ሰው ሌላ ተጨማሪ ሰው ካልፈለገች ብዬ አስቤ ነው። አይደለም፣ በፍጹም። ይሄ ጣጠኛ እያልክ የምጠራትን እታለምን በዛውም ታያታለህ፣ በዛው ደግሞ ደስታዬንም ታያለህ። ማየት አትፈልግም? እና ካልክሽ ምን ይላል? አንተ ልጅ ተቀመጥ እኮ ነው የምልህ። እትዬ የሆነ አሪፍ ነገር እኮ ማዘጋጀት ነበረብን እኮ። አያስፈልግም አልኩ። ቁርስ ደግሞ ምን ሆንሽ? እናንተ ሴረኞች ከቤት ይውጡ። እንዴ ጉድ! እኔ እኮ ድሮም አውቄ ነበረ፣ ድሮም ጠርጥሬ ነበር። የባሰ ቀምጣ ሚስቶች እኮ ተሰበሰቡልኝ። ውጡልኝ፣ ከቤቴ ውጡልኝ! ውጡልኝ ብያለሁ፣ ውጡ! አንተ ልጄንና ሚስቴን ነጥቃችሁኝ ቤቴን ወና አድርጋችሁ ይህን እንዳይነው ለካ የጠራችሁኝ።
ግድየለ እስራላችኋለሁ አንቺን ደሞ አንገትሽን አንቄ ነው ልጅን መቀበልሽ አውቄ ነው አላረገስኩ አላረገስኩ እኔ ድሮም ነግሬህ ነበር ይሄ ነገር ምንም አላማረኝም ብዬ ነግሬህ ነበር ዝግ አንተ አንተ አማርተብኝ ነው ደስታዬ ነው ዳዘን ይቀየር ደሞ ለምን አደረኩኝ ገና እንደገባኩ አንተ ላይ ነው የፈጠረው ሰማኛል እኔ አለ ዛሬ ማይቻት አለው ሱን ደርስበታል እሷ ግን ህይወቴን እንዳጨለመችው ህይወቱ አላጨለም እኔ እንደውም ያንተ የቤት ጣጣ እዛው እንደፈለክ መሆን ይችላል እኔ እናንተን ያገናኘን ስራ ነው ስራውን አበላሽተው ስለዚህ ከዚህ ጋር ካንተ ከዚህ በኋላ ካንተ ጋር ማፈክም ምንም ደናው ደናው ነው ይጥርግበ መንገዱን ጨርቅ ያርገ ንቅብየ ታዩ ደና ነኝ እኮ አሁን ትንሽ ልቤን ስልብ አርጎኝ ነው ምን ነው ሽብኝውናት አሚኑ እስቲ ጥያቄ በኋላ ይቆይና መጀመሪያ እሷ ትረጋጋ አይዞሽነት አሁን ደና ነኝ አባታለ በቃቱ ሁሉንም ነገር እንድትሆነ እንደበፊታችን እንኑር አው ሰላሙ ነው የሚበጅ አሚኒዬ እስከዛሬ ስትጠይቅ ለነበረው ጥያቄ ዛሬ መልሱን ነግራለሁ እስካሁንም ያሽው የመሰለ ስለማላቆ ነው ራሴ በቃቱ እን ጉዳይ እርሻልኩሽኩ አልቶ አሁንም ማለት ወብልን ባልችልም ጊዜው ደርሷል በመነግር ነገር ግን ምንም እንዳደነግጥ ግራም እንዳይገባ ከዛ ከተረገመ ታሪኩም ይባል ሰውዬ ቤት በዛ ጨለማ ሰውጣ መጃና መጠጊያ ስለሌለኝ ጎዳና ነበር የወደቁት ያቋጣው የወሰንኩት ውሳኔ ልክ ይሆን አይሆን አልገባኝም ግን የቤተሰቡን የጎረቤቱን የሱን ምላስ ችሎ መኖር በቃ ምን ይታወቃል ምናልባት እኔም ሌላ ህይወት እሱም ሌላ ህይወት ሊኖር ይችላል ተደፈርኩ በኋላ ባንድ ቀምሽ ጸነስኩ ከዛ ምሽት በኋላ የደፈረኝን ሰውዬ ዛሬ ነው ያዩት ማን ነው ከታሪኩ ጋር የመጣው ሰውዬ ሽመልስ ምን ነው ያውቀው
እናንተ ሰዎች ደሞ ምን ቀራችሁ? ቆይን እናንተ ምናችሁ ነው የሚመሰሰል? ጎሽ ምን አገናኝቶ? አባቴ እዚህ አብዱል ያሳብደይ ነው እንዴ? አሁን ይውል ዝም ብለስማ። ባንድ ለልት በስካር መንፈስ እናት እንደፈርካት ስካሩ ብዙ ማጥጋቢ ምክንያት ባይሆን መድፈር ሳይንስ ተሰውርክ። እናት ግን አዙራጅ ይለጣለች። እኔ ስለምትለው ነገር አላውቅም ባክ። ቆዩ እንጀር ሴት ልጅን በመስፈር ተከሷል። አረ እኔ ሴት ልጅ ነክቼ አላውቅም። እሱን እዛ ሂደት እናገራለን። ቢዘገይም ይችላል። ቤት ነው የሚያምረው። አይ ግን ቤቱማ የብዙ ሴቶች ቤት ነው እንጂ። እንጂ ደግሞ የሰው ልጅ ላይ ቁጭ ብዬ መምጫ ሲን ያየው እየጠበቅሽ ይያየሽ እንዴ? የሴት ልጅ ክብሯ ትዳሯ ነው። በእኔ ወደ ቤታችን እንደው ልቀቁኝ። እዛ ታያ ቤት እኔ ማልገባም ብርሶ ማይገባ ጋር ታሪኩ። አንቺ ገፊ ደግሞ ምን ቀረም ብለሽ መጣሽ? ያለ ዛሬም ተመልሻል መጣ። አንተም ተመልሳል መጣ። አቶ ታሪኩ በትዳር ላይ ትዳር እንዲሁም ያላቻ ጋብቻ መሰረቱን እንጀል ተጠርጥሯል። እንዲሁም ከገጠር ልጃገረዶችን በማምጣትና ከቤተሰቦቻቸው በመነጠል ለግል ዓላማ ዋሏል። ኧረ ተውኝ፣ በተከበርኩበት ሰፈር አታቃሉኝ። ይሄ የሴቶቹ ስራ ነው። ሴትነቴን ዛሬ ባንተ ነው የወደድኩት። እስከ ዛሬ የበደልከኝን በደል ሁሉ ችዬ እዚህ ቆሜ ሳየው ራሴን እንደገና ነው የወደድኩት። የኔንም የእሷንም የሌሎችን ሴቶች ሁሉ በደል ዛሬ ተቀበለዋለሁ። የእጅህን ነው የምታገኝ። ኑ እንሂድ። ልቅሜ አብረሽን ብትኖር ደስ ይለኝ ነበር። እኔም እኮ ደስ ይለኝ ነበር። አሜንው ባይሆን ተይ እየመጣው ጠይቃቸዋል። እሺ እንደው የሚይብ ናፍቆት አንገብግቡኝ። እኔም ተራራ አይቴ እንጂ አታልቅሽ። እኛም እኮ እየመጣን እንጠይቅሻለን እናቴ። ባይሆን ደግሞ ደስታ ነው እንጂ አሁን የምለቅሶ ነው። አራ እንደው ታለሚ እድሜ ላንቺ እንዶን ዳንቻን የጀግና ሴቶች ባይኖር ምን ይውጣይ ነበር? ተያየ ቁም እስር ቤት አስወጥተሽ እንዶ ለዚህ አበቃሽ። እንዶ ምን ልትሆኚ ነው እናት? እየረቀረ ለነዚህ እንዲደረግናል ማርኪ ረቲ ቅድልሽ ምናት? ልቅሚ ራስሽን ጠብቂሽ። ደሞ ትምህርትሽንም ተማሪ። ያየድምሽ ደሞ እንዳታገቢ። አረግ ምን ወጣ እንደው አሜንዋ ተየ ገብቼ ካልተማርኩ ነፈዝ ብለጠር። እንዶ እሚም ይሄን ጉድን ስትሰማ ከጉያዋ ማት ነጥለኝ ባይልላት ነው እንጂ ባድላት ለሷም ከብቻዋ ነበር። አራይ ነገር ሳይረፍድ አይቀርም። ግድ የለም ፈጠን እንበል እንጂ ልክ ያሽ እንፍጠን መኪናው እንዳያመልጠን። እሺ አንተዬ ወይ አድራ ነገ ተወት እንዴ ይሄ ነገር ረፈደ መሰል መኪና እናገኘ። አረ ተፈጸም መንገድ ላይም ቢሆን አድራለሁ እንጂ ዛሬም አላውቅም። እንደው ታለም ይሄን ነው የሚሻል። እሺ ዳኛ እንደዛ ካሽ ማን ሞክረኝ። ስለዚህ እንፍጠን። እሺ to
ዛሬ ደሞ እንዴት ነው? እንደ ዛሬ ንፍቅ ብለሽኝ አታቂ። ዛሬ ደሞ የተለየ ነው ምንድነው? ሲያንስሽ ነው። ያነብር ቤተ ክርስቲያን ነው በዚህ ለሊት ትሄዳል? አሜንዬ አንድ ጥያቄ ልጠይቅሽ እያልክ አይደል ቤት ዝቅ ስታረጉ የሰነበት? እኔ ደሞ ዛሬ አንድ ጥያቄ ልጠይቅ። አንድ ጥያቄ ልጠይቅ? ደግሞ አንድ ጥያቄ ሲያድርግ እንጂ እንዴ? እንዴው አባት በመታሰሩ ቀረብ ነው ይሆን? ማን ነው አንተ? የታቋለ አባት ቢዩ አንቺ ከሴ አባት ነሽ? ድሮም ወሬ አስክሬ ነው እንጂ ባንቺም ጨክን አንጀት የለኝ። አንቺ ማለት እኮ የሴት ጀግና ነሽ። ለዚህ ደሞ ልጅሽ ስጦታ አዘጋጅቶልሻል። አዎ። ምንድነው ደሞ እሱ? ከየት አመጣ ነው? ትቁጥ ይና። አንተ ቆብጠለ። እይ ማርዬ ናለኝ እስኪ እንደው አባት አይ መታደልኝ።